ለዛሬ ይዤላችሁ የምቀርበው ሚባ ላይ የምትመለከቱት ሴልፍሊ ይባላል። ማንኛውም ሰው ተመዝግቦ በግል ሊዝናናበትና ሊበርበት የሚችል የግል የአውሮፕላን መለማመጫ ወይም ደግሞ የአውሮፕላን መዝናኛ ስፍራ ነው። በኖርማል አውሮፕላን በአነስተኛ አውሮፕላን እየተጎተተ ሰማይ ላይ የሚንሳፈፍ ነው። በውስጡ የከፍታ መቆጣጠሪያ፣ የስፒዱን ጌጅ የምናይበት ስፒድ ሊሚት አለው፣ የከፍታ መቆጣጠሪያ ጌጅ አለ፣ እንዲሁም በውስጡ ራዲዮ መገናኛ አለው። ልናሳርፈው በምንችልበት ሰዓት ደግሞ የእጅ ፍሬን አለው እና ከተወሰነ ርቀት ከሄድኩኝ በኋላ ከአውሮፕላኑ ጋር በመዞር ከተማዋን፣ ተራራውን፣ ብዙ ነገሮችን በከፍታ ሆኖ እንጆ የሚደረግበት የአውሮፕላን አነስተኛ አውሮፕላን አለው። ለማረፍ የተወሰኑ ደቂቃዎችን ሲቀረኝ ከዋና አውሮፕላን ጋር ያገናኘው ኬብል ይቋረጥና በግሌ በተሰለጠንኩትና ባሳዩ መሰረት አውሮፕላኑ ለማሳረፍ እሞክራለሁ። እንደምዝናናበት እንደምደሰትበት እርግጠኛ ነኝ። ማትስ ፊዚክስ በቂ ውጤት ባለማምጣታችን ምክንያት የኢትዮጵያ አየር መንገድ ፓይለት ለመሆን ባንችልም ዛሬ ለመጀመሪያ ጊዜ ራሴ አንድ አነስተኛ አውሮፕላን ከሰማይ ላይ ምድር ላይ ለማሳረፍ ሙከራ ለማድረግ እየተዘጋጀሁ ነው። መልካም ጊዜ።
መናገር በጣም ይከብዳል። በጣም አስደሳች፣ በጣም ደስ የሚል ሞመንት ነበረ። በጣም ደስ የሚል ለሀያ ደቂቃዎች ያህል በሰማይ ላይ ተሳፍፍ ያለው አውሮፕላኑ የሞተተኝ በአየር ላይ በመሳፍፍ ለሀያ ደቂቃዎች እዚያው አካባቢ ላይ አሳልፍ ያለው። አሁን እንግዲህ እንደተመለከቱት አረፍ ያለው። በጣም ደስ የሚል ጊዜ ነበር። በተወሰነ መልኩ ደግሞ ያስፈራ ነበረ ማገር ጥረት መካከል በዛች ሞመንት በዛች ቅጽበት ላይ ግን የተወሰነ ፍራቻ እና ያርፍ ይሆን ወይስ አያርፍ ይሆን ድንጋቸውን ዛፍ ላይ አርፍ ይሆን የሚለው ፍራቻ ነበር። ግን ያው